ሁላችንም እስቲ ኦሪዝ ዘፍጥረት ምዕራፍ 30 እናወጣለን ኦሪዝ ዘፍጥረት ምዕራፍ 30 ባለፈ ሳምንት ምናልባት ያልነበራችሁ የያይቆብና የኤልያን ታሪክ በአጭሩ አይተን ነበር ዛሬ ደግሞ የያዕቆብና የራይሊን እንመለከታለን ዘፍጥረት ምዕራፍ ሰላሳ ቁጥር አንድና ሁለትን አነባለሁ ራሄልም ለያይቆብ ልጆችን ወለደች ባየች ጊዜ በይቷ ቀናችባት ያይቆብንም ልጅ ስጠኝ ይህስ ካልሆነ እሞታለሁ አለችው ያይቆብም ራሄልን ተቆጥቶ በውኑ ነ የሁድን ፍሬ በ በእግዚአብሔር ቦታ ነኝን አላት ይላል ደግሜ ላንብበ ውስቴ ራሄልም ለያይቆብ ልጆችን እንዳልወለደች ባየች ጊዜ በይህቷ ቀናችባት ያይቆብንም ልጅ ስጠኝ ይህስ ካልሆነ እሞታለሁ አለችው ያይቆብም ራይሊን ተቆጥቶ በእውኑ እኔ የወዲ ፍሬ በነሳሽ በእግዚአብሔር ቦታ ነኝ እኔ አላት ሃሌሉያ የእግዚአብሔር ቃል እንደ ማር ከማር ወሌላም ደግሞ ይጣፍጣል ጌታ ሆይ ብዙ ምርኮ እንዳገኘ ሰው ልቤ በአንተ ቃል ደስ አለው እንዳለ ዘማሪው እግዚአብሔር ሆይ ባክህን የምንወጣበትን ጌታ እግዚአብሔር ሆይ አቅም የምናገኝበትን የምንጽናናበትን የምንመከርበትን ቃልህን እንድትልክልን እንለምናሃለን እውነታችንን አልፎ የእግዚአብሔር ቃል ወደ እኛ ይምጣ በጌታ በኢየሱስ ስም እውነታችንን አልፎ የእግዚአብሔር ቃል ወደ እኛ ይምጣ ሁሌም ቃሉ ነገር የማይወድ እግዚአብሔር ሆይ ይህንን የእውነት ዘር ለመልቀም የሚወጡ መናፍስቶች ስራቸው የፈራረሰ ይሁን በኢየሱስም እንጸልያለን የተቀመጥነው ስልጣን በሆነው በዚህ ቃል ስር ነውና እግዚአብሔር ሆይ ተናገረን መለኮታዊውን ሀይል ይህን ደግሞ አሳየን ይሄ ቃል የመፍጠር ሀይል አለው ሃሌሉያ ጳውሎስ በልስጥራን እየሰበከ ከተወለደ ጊዜ ጀምሮ ሽባ የነበረ ሰው ይመለከት ነበር ያ ሰው ቃሉን በእምነት ይሰማ ነበረ ስለዚህ እምነት እየተሞላ ሲሄድ ሐዋርያው ጳውሎስ አየና አንተ ሰው ለመዳን የሚያበቃ እምነት በአንተ ውስጥ አለ ተነሳ እናቆም አለው ይሄ ቃል ሽባን ያዘልላል ይሄ ቃል ጌታ እግዚአብሔር ሆይ ፈውስ አለው ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም ቃሉንም ላከ ፈወሳቸው ይላል ዛሬ ያስተሳሰብ ፈውስ ዛሬ ጌታ እግዚአብሔር አምላክና አባቴ ሆይ የእግዚአብሔር ባርኮት ከቃሊ ጋር ወደ እኛ እንድመጣ ኔ በኢየሱስ ምጸል ያለው እባክን ጌታ ሆይ ይሄ የፍቅር ደብዳቤ ነው እግዚአብሔር ለእኛ የሰጠው ጌታ እግዚአብሔር ሆይ ቃል ነው እግዚአብሔር አባትና ምላከው ይህን ቃል እንድንወደው ይህን ቃል እንድናነባው ይህን ቃል እንድንኖር ለዚህ ቃል እንድንገዛ እንድትረዳን በኢየሱስ ስም እንጸልያለን የሰራዊት ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንድትረዳኝ ለምናለው ክብሩን ሁሉ አንተ ውሰድ ከፍ እናደርጋለን በኢየሱስ ስም ሃሌሉያ ክብር ለጌታ ይሁን ባለፈው ሳምንት ለእናቶቻችን የምርኮ አመት በሚል ሀሳብ ነው የእግዚአብሔርን ቃል በዚህ ስፍራ የሰበኩት ለእናቶቻችን የምርኮ አመት እይቶች ለወንድሞችም ነው እግዚአብሔር ቃል ለሁላችንም ነው ሆኖም ግን እህቶች አሜን ብለን ይሄን ነገር በቃ እግዚአብሔር ምርኮ ይሰጠኛል ለምን እግዚአብሔር ስለተናገረ ማለት ነው እግዚአብሔር ለኢንፎርሜሽን ብለው እንደው እግረ መንገዱን እንድንሰማ ብሎ የሚያደርገው ነገር የለም እግዚአብሔር የምናገረው በኛ ህይወት ውስጥ ለውጥ ሊያመጣ ሊባርከን ሊለውጠን ነው እግዚአብሔር ወደ እኛ ቃል የሚያመጣው ክብር ለጌታ ይሁን እና ያይቆብ ከአባቱ ቤት ወንድሙን ሸሽቶ ሞት ሸሽቶ ወደ አጎቱ ወደ ላባን ቤት እንዴት እንደመጣ እግዚአብሔርን ቃል አብረን አይተናል ከብዙ ማይልስ ጉዞ በኋላ ከብዙ ድንጋጤና ፍርሃት በኋላ ወደ አንድ ሰፈር ደረሰ እረኞች ነበሩ በጎቻቸውን ያጠጡ ነበረ እሱ ደግሞ የተነገረው ነገር ይዞ የመጣው እንደ ዛሬ አይነት ማፕ የለ ስልክ የለ ምንም ነገር የለ የሚያገኘውን ሰው ነው የሚጠይቀው እረኞቹን ለመጠየቅ ቀረብ ብሎ የላባ ሰፈር እዚ አካባቢ ነው ወይ ብሎ ስጠይቅን ልጁ እኮ እየመጣች ነው አሉት ራይል ራሱ እኮ እየመጣች ነው በጎችን ይዛ እየመጣች ነው አሉት እግዚአብሔር በእንደዛ አይነት ሁኔታ ነው ራይልን ከያይቆብ ጋር ያገናኘው ከዛ በኋላ የላባ ልጅ መሆኑን ሲያቅ ሳማ ትላል ከዛ በኋላ አብሮ ወደ ቤት ሄዱ ከያይቆብ ከላባ ጋር ከተገናኙ በኋላ የመጣበትን ታሪክ ሁሉ ነገረ እንዴት እንደመጣ ከዛ በኋላ ላባም አቅፎ ሳመው ተላቀሱ አንተ በእውነትም ዘመደ ነው ያለው አንድ ወር የአይል ነው እዛ ቁጭ ያለው ከአንድ ወር በኋላ ሲያየው የቤቱ ነገር በሙሉ ተባረከ አየና ከዚህ በላይማ በነፃ አታገለግለኝም ያንተ ምንዳ ምንድን ነው አለው ምን ስለው ሁለት ልጆች ነበሩት አንደኛዋን መልከ መልካም ናት ወደዳት ሌላኛውን አልወደደም ራይሌን አጋባኝ ነው አለው ታሪኩ ይሄ ነው ከዛ በኋላ ያይቆብ ደግሞ ታቃላችሁ ብረት ማሽን ውስጥ የሚወረውር ሰው ይላሉ በዚህ በእንግሊዝኛ አነጋገር ልብስ አለ አይደለ ትልቅ ብረት ውስጡ ስንከት እንደምንኳኳ ማለት ነው ያይቆብ ላባን ነገሩን ለወጠና እድረሃለሁ ያለውን ሳይሆን ከሌላ ሰው ጋር አጋባ በአንድ ጊዜ ያይቆብ ሁለት ምስቶችን እንዳገባ ታሪኩን እንመለከታለን ለምን ጠላት ሊያን የምለውም ባለፈሳ ለምን ጠላት ካልን ውጫዊ ነገሯን አይቶ ነው ጠየኳችሁ ካስታወሳችሁ እኛ ሳሁን ከራይልና ከሊያ ማንን ነው የምንወደው ብዬ ጠየኳችሁ? በቀላሉ ራይልን ነው የምንወደው ለምን አንደኛ ያዕቆብ ስለወደዳት ነው ሁለተኛ መልከ መልካም ስሎች የውጭ ገስጠዋን አይተን ነው እንጂ ወይም ሰምተን ነው እንጂ በሌላ አይደለም የምትፈረጀው ሊያ ማን ነው ደግሞ አንዱን እውር ሌላውን እንዳይሰማ አድርጎ የሚፈጥረው ይሄ እኮ እግዚአብሔር ካደረገው ውጭ ሊያ ያጠፋችሁ ምንም ነገር እንደሌለ በኋላ ተመለከትን አብረን የምገርማችሁ ረዥሙን ታሪክ አሁን ላሳጥረውና በመጨረሻ ግን እግዚአብሔር በእውነት ለሊያ እንደመጣላት ተመለከትን ክብር ለጌታ ይሁን ታውቃላችሁ አስከሬኑ ከግብፅ ሀገር የያዕቆብ አስከሬን ስመጣ ለልጆቹ ያስማላቸው ነገር አርጉልኝ ያለው ነገር ከሊያ ጋር ቅበሩኝ ሳይሆን ከራሄል ጋር ሳይሆን ከሊያ ጋር ቅበሩኝ አለ እዚህ ሀገር ልጆች ቢሆን ዳህድ አዩ በህይወት ዘመኑ ስናየው ራሄልን ስትወዳት ሊያን ስጠላት ነው የምናውቀው እውነት ራሄል ማለት ፈልገ ነው ከልያ ጋር ቅበሩኝ ያልከው አይደለም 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 ከዛ በኋላ መንፈሳዊ ነገሩ በርቶለታል አይኖቹ በትክክል ማየት ጀምረዋል ኤፍሬምና ምናሰን እጆቹን አዘዋውሮ ሲጸልት ይዝላቸዋል ስለማታይ ነው ትልቁ ይሄ ነው ስለው ግደለም የማያየው የውጭ አይነ ነው የውስጥ ግን አይኖች በርተውልኛል እግዚአብሔር በረከት የላከው ለኤፍሬም ነው ስለዚህ ቀኝ እጁን ኤፍሬም ላይ ነው ያደረገው ክብር ለጌታ ይሁን አሁንም አስከሬንን ከማን ጋር አድርጉልኛ አለ ከሊያ ጋር ቅበሩኛ አለ ፕሮግራሙ ካለቀ በኋላ እንድትሄድ በጣም ደስ የሚል ታሪክ ነው የሰማ ነው የሚያሳዝነው ግን ከሞተች በኋላ ሆነ ልንገራቸው አይደል መጽሐፍ ቅዱስ በቂ ነገር ብቻ ነው የምነግረን ከሞተች በኋላ አይደለም ኦረዲ የያይቆብ ህይወት ትራንስፎርምድ ከሆነ በኋላ ያቦቅ ካደረ በኋላ ስሙ እስራኤል ከሆነ በኋላ መንፈሳዊ ነገር ከበዛለት በኋላ ኦረዲ ገብቶታል ምንጋ ምን እንዳጠፋ በደንብ አድርጎ ገብቶታል ብዙ ነገር ተሰርቷል እግዚአብሔር የተባረከ ይሁን ስለዚህ የእሱ አስከሬን ከግብጽ አገር ሲመጣ በቀጥታ የት ነው የመጣው ካላችሁ? ከሊያ ጋራ ነው የተቀበረው እግዚአብሔር ይመስገን እየሄድን መስተካከል ብዙ ነገር አለ በህይወታችን አትቾክሉ አሁን እግዚአብሔር በጊዜው የሚሰራው ሥራ አለ ሀሌሉያ በዚህ ምድር ባይሆን ደግሞ በሚመጣው አመድ በሚመጣው ምድር እናየዋለን ክብር ለጌታ ይሁን እሱን ነበር የባለፈ ሳምንት ያየ ነው ዛሬ እስቲ ስለ ያይቆብ ና ስለ ሊያ ይቅርታ ራሄል አብረን ትንሽ ነገር ከዛ በፊት ግን በክርስትና ህይወታችን አንዱና ከባድ ርዕሰ ጉዳይ ምንድን ነው ካላችሁ ብዙ ነገሮች ከባዶች አሉ አንዱ የእግዚአብሔርን ፈቃድ ማወቅ ነው የእግዚአብሔርን ፈቃድ ለህይወታችን ማወቅ ዝም ብሎ ቀላል አይደለም በዘ ፈቃድ እንድንወጣ እንድንገባ ሳይሆን እግዚአብሔር ድምፁን እንድንሰማ በፈቃዱ ውስጥ እንድንኖር እግዚአብሔር ይፈልጋል የተገለጠ ደግሞ እግዚአብሔር ፈቃድ አለ የተሰወረ ደግሞ እግዚአብሔር ፈቃድ አለ በግሪክ ሎጎስ እና ሬማ የሚባሉ ሁለት ቃላቶች አሉ ሎጎስ ማለት የተገለጠ የእግዚአብሔር ቃል ማለት ነው ይሄ ማለት ሎጎስ ማለት ነው ይሄ የተገለጠ የእግዚአብሔር ፈቃድ ማለት ነው ስለዚህ ይሄንን ቃል ማወቅ ማለት እግዚአብሔርን ፈቃድ ማወቅ ማለት ነው ይሄ ማለት የእግዚአብሔር የፍቅር ደብዳቤ ማለት ነው ክብር ለጌታ ይሁን ጁን 11 ላይ ከጥቂት ሳምንታቱ በኋላ የእግዚአብሔር ቃል የመጽሐፍ ቅዱስ ቀን በሚል አንድ እሁድ ጊዜ ወስደን በደንብ ሰለብሬት እናደርጋለን ምን ማለት ነው ይሄ ይሄ ቃል ዝም ብለን የምናስቀምጠው ሳይሆን የየቀኑ ትዝታችን እንዲሆን ያስፈልጋል ክብር ለጌታ ይሁን ይሄን የሚያቅ ሰው ይሄን የተረዳ ሰው የእግዚአብሔር ፈቃድ ምን እንደሆነ ያውቃል የእግዚአብሔር ፈቃድ ያይደለውን ነገር ያውቃል የተደበቀ ነገር ሳይሆን ቃሉ ቀርቦልናል እግዚአብሔር ይመስገን ግን ደግሞ ሬማ የሚባል ነገር አለን የተሰወረ ፈቃድ አለው እግዚአብሔር ሁሉ ነገር እዚ ላይ አልተጻፈም ይሄን ነገር ይሄንን እግዚአብሔርን ቃል ማወቅ ግን ሌላውንም ይገልጠዋል ሌላውንም ይገልጠዋል ደግሞ ያልተጻፈ የእግዚአብሔር ፈቃድ እንዳለ በጣም በጣም ማወቃል ለምሳሌ ማንላ ላግባ የገሊቲና ግባ የገሌና አግባ የሚል አልተነገረንም ወይም አልተጻፈልንም ነገር ግን ከዚህ ጋራ ባለን ቅርበት የተነሳ ደሰርን እያደረግን የምንዳቸው ነገሮች ናቸው እነዛ ለምሳሌ የዛሬ አስር ዓመት የት ነው የሚሆነው እግዚአብሔር ለህይወት ያለው ፈቃድ በደንበር ነው ወይ ካልሆነ የት ነው የሚሄደው ኢትዮጵያ ይጀ ልኑር ከኢትዮጵያ ስለመጣው ማለት ነው ወይስ እዙ ነው የሚቆየው እንዲህ አይነት ነገሮች በሂደት እግዚአብሔር ሬማ የሚባለው የተሰወረ እግዚአብሔር ፈቃድ አንዳንድ ጊዜ እግዚአብሔር ፕሮፌቲክ በሆነ መንገድ አንዳንድ ጊዜ በውስጣችን እያበራ እግዚአብሔር የሚያመጣው የእግዚአብሔር ፈቃድ አለ ትልቁ ችግር እዚህ ጋር መጠንቀቅ ያለብን ያው የጥድፊያ ዘመን ውስጥ ነው የምንኖረው ሁሉ ነገር አሁን ነው የምንፈልገው አሁን ነው የምንፈልገው ስለዚህ ይህንን የእግዚአብሔርን ቃል ጊዜ ወስዶ ከማጥናት ይህንን ቃል ጊዜ ወስዶ ከማንበብ በዚህ ውስጥ ያለውን የእግዚአብሔር እውነት ከመረዳት ሬማውን ነው የምንፈልገው ቶሎ አሁኑኑ ደውዬ የምነግረኝ ሰው ካገኘው ይህንን ጊዜ ወስጅ የምናስነብበኝ የምንል ሰዎች ልኖር እንችላለን ወገኖቼ እንደዛ አይደለም እሱ ያሳስተናል ሬማው ሲያስፈልገን እግዚአብሔር ያመጠዋል እዚ ጋ ነው አሜን የሚባለው ዳዊት የሚገርማችሁ ምድረ በዳ ውስጥ የእግዚአብሔርን ሀሳብ እየተከተለ እየ ሸሸ ምድረ በዳ ውስጥ ስንከራተት አንድ ካህን እግዚአብሔር ላከለት ኡሪምና ቱሚሚን የሚለይለት የእግዚአብሔርን ሐሳብ የሚገልጽለት በክነት የሚያገለግለው አብያታር የሚባለውን ሰው ከአብመለክ ቤት እግዚአብሔር ላክለት ዳዊት ድምፅ ያስፈልገኛል ሰው ላክልኝ ብሎት አይደለም ዳዊት እግዚአብሔርን ሲያመልክ እግዚአብሔርን ሲከተል እግዚአብሔር ደግሞ የሚያስፈልገውን ነገር በሙሉ ይልክለታል አሜን ስለዚህ ነቢይ ካስፈለገን እግዚአብሔር በአድራሻችን ይልከዋል እኛ ቃሉን ፍለጋ ነው የምንሮጠው እግዚአብሔር ደግሞ የተሰወረ ፈቃዱን ልነግረን ከፈለገ በወደደው መንገድ እግዚአብሔር ይነግረናል አሜን አሁን ወደ ያይቆብ ላምጣችው ይሄ ያይቆብ እግዚአብሔር የሚገርማችው ነገር ከአባቱና ከእናቱ በሸሽተው ወደ ላባን ሲሄድ ሎዛ የሚባል ቦታ አደረ። በዛ ቦታ እግዚአብሔር ሰማይ ጠቀስ መሰላል ዘረጋለት ራይ ያሳየው ተናገረው ምን ብሎ ተናገረው አንድ ነገር ብቻ ከዚህ ጋር የሚሄድ ላንብብ ያይቆብንም እንደዚህ ያለው ዘሪህን እንደ ምድር አሸዋ አበዛለሁ እስከ ምዕራብና እስከ ምስራቅ እስከ ሰመን እስከ ደቡብ ትስፋፋለ አይዛብ ሁሉ በአንተ ይባረካሉ አለው በጣም ስሙ ይሄንን ለአብርሃም ተናግሮታል ለልጁ ለይስሐቅ ተናግሯል አሁን ያይቆበተኛበት ስፍራ እግዚአብሔር እንደዚህ አለው ባርካለሁ ካለ በኋላ ቀጥታ ወደ ዘሩ ነው ሄደው ዘሪ እንደ ምድር አሸዋ ይበዛል እስከ ምዕራብና እስከ ምስራቅ እስከ ሰመና እስከ ደቡብ ትስፋፋለ አይዛብ ሁሉ በአንተ ይባረካሉ ደግሞ የነገርኩን ነገር እስካደርግልህ ድረስ አልተውህም አለው ክብር ለጌታ ይሁን ይሄን ቃል በጣም ካስተዋል ነው ይሄን በጣም ካስተዋል ነው ዘሪ እንደ ምድር አሸዋ ይበዛል ትስፋፋለ በአንተ ዘር ዓለም ይባረካል ካለው ምን ማለት ነው ታገባለ ትወልዳለ ዘሪ ይበዛል በአንተ ዘር ትውልድ ሁሉ ይባረካል የሚለው ፓኬጅ በሙሉ እዚህ ቃል ውስጥ አለ አረ እግዚአብሔር ተናግሮኛል ይሆናል ተስፋ እያደረግኩት ትኖራለሁ ጠብቀዋለሁ ማለት ይቆም ነው ወዳጎቱ ወደ ላባ ቤት ከመጣ በኋላ ግን ነገር ሁሉ ነው የተደበላለቀው ሎጎሱም ሬማውም የተገለጠ ፈቃድ የተሰወረ ፈቃድ በሙሉ ነው የተደበላለቀው ሁለት ምስት አገባ ያይቆብ የትኛው ነው ትክክል ባለፈት ሳምንት እግዚአብሔር ስራውን የሚሰራው እንደው በጣም ፍጹማን በሆኑ ነገር በተዋጣላቸው ሳይሆን እኔና እናንተን በመሰሉ ሰዎች አልፎ ነው እግዚአብሔር የሚሰራው አብርሃም ችግር ነበረው ይስሐቅ ችግር ነበረው ያዕቆብ የራሱ ችግር አለው እንዳልኳችሁ ችግሩ ይሄ ነው ምስት ምስታግብቶ ያዕቆብ ቁጭ አለ ሁለት ምስቶች ማግባቱ የእግዚአብሔር ፈቃድ ነው ወይ ካልኳች ከተባባልን ፈጽሞ የእግዚአብሔር ፈቃድ አይደለም ትላንትና አልነበረም ዛሬም ደግሞ አይደለም ከመጀመሪያ እንደዚህ አይደለም ነው ያለው ጌታ ከመጀመሪያ ጀምሮ በማከል ላይ ሰዎች ሊለውጡ ይችላሉ ሊያሻሽሉ ሊሞክሩ ይችላሉ ወገኖቼ ሆይ ይሄ ቃል ማለት በጣም ፋውንዴሽናል ነገር ነው ሁነታ የማይለውጠው ነገር ማለት ነው እግዚአብሔር የተባረከ ይሁን ያን አይሆንም ካለ እግዚአብሔር ዛሬ የሚፈቅድበት ምንም እውነታ የለም የእግዚአብሔር ፍጹም ፈቃድ ይሄ ነው ግን አንዳንድ ጊዜ እግዚአብሔር ፐርሚሲቭ ውላለሁ ሰዎች ምን አሉ በቃ እኛ ሰለቸን በምድረ በዳ የመና ሰለቸን ሌላ ተለዋጭ ነገር የለም ወይ ሲል እግዚአብሔር በጣም አዘነ ይህ ህዝብን ይቆኛልና በአፍንጫቸው እስኪወጣ ድረስ ስጋ አበላቸዋለሁ አለ እግዚአብሔር ስጋው መጣ የሚፈልጉት ነገር ለነፍሳቸው ግን ክሳት ላከባቸው ይላል አያሹ ሰዎች እግዚአብሔር በቃ ስለተዋቸው ይህ ፍጹም የእግዚአብሔር ፈቃድ ነው እግዚአብሔር ቃ አፕሩቭ አድርጎታል ማለት ነው ይሄን ነገር ብሎ የሚቀጥሉ ሰዎች አሉ ለነፍሳቸው ግን ክሳት ነው የተላከው የእስራኤል ለእስራኤል የእግዚአብሔር ፍጹም ፈቃድ ምንድን ነው ካላችሁ እግዚአብሔር እንድገዛቸው ነው ህዝቡ ግን ምን አለ እግዚአብሔር አይገዛንም እኛ ንጉሥ ያስፈልገናል አሉ ሳሙኤል አዘነ እንዴ እንዴ ነው ምናምን አለ በኋላ ታቃላችሁ አንተን አይደለም የናቁት እኔን ነው የናቁት የፈለጉት ሰው አይደለ ሰው እሰጣቸዋለሁ ግን የታ ያገኛሉ ታክሲ ያስከፍላል ልጆቻቸው ወደ ጦርነት ይልካል ቤት ሴቶቻቸውን ሰራተኛ ያደርጋል ያ ይጨነቃሉ በትክክል ያስተዳድረን የሚችለው እግዚአብሔር ብቻ ነው ክብር ለጌታ ይሁን አያቸው አሁን ያይቆብ ያለው በእግዚአብሔር ፍጹም ፈቃድ ውስጥ አይደለም እግዚአብሔር ግን ስለ ቃሉ ትላንትና ለአብርሃም ስለተናገረው ባለው ሁነታ አልፎ የዘላለም ፈቃዱን እግዚአብሔር እንዴት እንደፈጸመ እንመለከታለን ከዛ በኋላ ያው ለቱን ሁለቱንም አገባ ራይሌን ይወዳታል ያችኛዋን ደግሞ ሊያን አይወዳትም ነበረ ባለፈ እንዳየነው እግዚአብሔር ደግሞ መጠላቷን አይቶ የሊያን ማይፀን ከፈተላት ራይል ግን ልጅ አልነበራትም ይላል እግዚአብሔር ቃል ራይል እና ያይቆብ ኦልሞስት በቃ ፐርፌክት የሚመስል ሪሌሽንሽፕ አላቸው አያት ወደዳት ለእሷ ያልከፈለው ነገር የለም አንድ ባል ለምስቱ አንድ ፍቅረኛ ላፈቀራት ልጭ የሚከፍለውን ዋጋ በሙሉ ነው ያይቆብ የከፈለው ዓመት የተገዛው ለሊያ አይደለም ለራሄል ነው የተገዛው ስለዚህ ይነግራታል እንደሚወዳት ይንከባከባታል ታውቃላችሁ ኤሳውን ለመገናኘት ሴት መጀመሪያ ሊያን ነው ያሰለፈው ከብቶችን አሰለፈ ሰራተኛ አሰለፈ ከዛ ሊያ ቀድማ ትሙታለን ራይሊን መጨረሻ ነው ያስቀምጠው ምንም እንክብካቤ አልጎደላትም በጣም ፕሮተክት ሊያደርጋት ሞክሯል ግን ራሄል ደስተኛ አልነበረችም። ይሄ ሁሉ ሆኖላት ይሄ ሁሉ እንክብካቤ ተደርጎላት እሷ ደግሞ በውስጧ ጥያቄ አላት እንደ በ ህይወቴን ከይተ ጋር በተለዋወጥኩ ኖሮ እንደ እሷ የተጣላውኝ ልጅ ብወልድ ኖሮ አያችው ብዙ ጊዜ እንደዛ ነው በቃ በምናልፍበት ነገር በዚህ በእንግሊዝኛ ቋንቋ ከአጥሩ ጀርባ ያለ ሳር በጣም አሩንጓዴ ነው ይህነ ግን የሆነ ችግር አለው ነው የምንለው እዛች ጋር ያችኛዋ ታለቅ ሳለች በሙሉ ወስዶ ባሌም ባሸነፍኩኝ ነው የምትለው የባሏን ፍቅር ደግሞ የጠገበችዋ የፈለገ ነገር ቀርቶብኝ እንደው አንድ ልጅ እንኳን በቃ በዚህ ቢባረክ ነው የምትለው ሁለት የተለያዩ ነገሮችን ማየት ትችላላችሁ ባለን ሰዓት ሶስት ነገር ልናገር የራይልና የያይቆብን ግንኙነት ተመልከቱ ልጅ ስጠኝ ካልሆነ ይሞታሉ አለችው ትክክለኛ ፍቅር በሙሉ ይፈተናል ቱሩላቭ ላቭ ነቨር የፈለገ ትዳር ቢሆን በር የምንኳኳበት ጊዜ አለ በጤና ሊሆን ይችላል በልጆች ጉዳይ ሊሆን ይችላል ደግሞም እንደ ራሄል እና እንደ ያይቆብ ልጅ ባለመኖር ከባድ ፈተና ነው በራቸው ተንኳኳ በዚህ ላይ ደግሞ ጨምረው በልጁ ነታ የምትመካ ሌላ ልትኖር ትችላለች ብዙ ነገሮች አሉ ከዛ ጋር ተዛማጅ የሆኑ ነገሮች ራይል ይህንን ሁሉ አየች እኔ እስከ መቼ ድረስ ነው የማልወልደው እና አለች ና ወደ ያዕቆብ ስትመጠታል ራይልም ልጆች እንዳልወለደች ባየች ጊዜ በይቷ ቀናችባት ያዕቆብ ልጅ ስጠኝ ይሄ ካልሆነ እኔ እሞታለሁ አለችው የመጀመሪያው ነጥብ የምናየው የልጅ አለ መኖርና በዛ ምክንያት የመጣውን ችግር ነው ልጅ ስጠኝ ካልሆነ እሞታለሁ አለችው ስለ ልጆቻችን እግዚአብሔር ይመስገን ያልኳችሁ ስለ ልጆቻችን እግዚአብሔር ይመስገን ወገኖቼ እኛ ሰርተን እኛ የሆነ ነገር አድርገን ልጆችን አላመጣንም ያለንም ሰዎች በጣም መጠንቀቅ አለብን የገባው ሰው እዮብ እንደዚህ አለ እግዚአብሔር ሰጠ እግዚአብሔር ወሰደ ነው ያለው እያው በእውነት እግዚአብሔርን ማምለክ የሚያውቅ ሰው ነው የኔ ናቸው ብሎ ይዞ ከእግዚአብሔር ጋር ሳይጣላ እሱ በተሰጠው ጊዜ ስለ እነሱ መሰዋያ ሰርቶ መስዋይት ያቀርብ ነበረ ልጆች ሀጢአት አድርገው የሆኑ ወይ ብሎ ከእግዚአብሔር ጋር ንሳ ይገባ ነበረ ስለ ልጆቹ ይማልድ ነበረ ልጆቹ በሄዱ ጊዜ ግን እግዚአብሔር ሰጠ እግዚአብሔር ደግሞ ወሰደ ነው ያለው አያችሁ የእኛ ናቸው ስንል ነው በጣም ከባድ ነገር የምንፈጥረው ስጦታዎቻችን ናቸው ባለቤትነቱ የእግዚአብሔር ነው እስቲ ባካችሁ ለእግዚአብሔር ክብር አሜን በሉ የእግዚአብሔር ናቸው እዚ ጋር መዳን ያለብን ነገር ስላለ ነው እኔ የምደጋግመው መዳን ያለብን ጉዳይ ስላለ ነው መፈወስ ያለበት ነገር ስላለ ነው ምንም ነገር አታርጉለት አይደለም የበለጠ ነው ምና ማድረግ ያለብን የበለጠ መጸለይ የበለጠ አብሮ ጊዜ መውሰድ የበለጠ ለነገያቸው መዘጋጀት የሚያስፈልገውን ነገር ሁሉ እናርግ ግን ከእግዚአብሔር እንደተቀበልን እንደ ባለ አደራዎች እንደ ባለ አደራ እና እግዚአብሔር ነው ግን የበላይ ሊያኖር የምችለው አሁን ከሚመጣው ቁጣ ሊያድራቸው የምችለው እግዚአብሔር ነው አሜን ባለፈ ሳምንት ማዘርስ በእውነት ቪዲዮ እናይ ነበረ ቀላል አይደለም አሁን ይሄ እንደ ልጆች የምነጋገሩት እና ሰለሞን ያነበብኮ ግጥም አንድ ቦታ በጣም በጣም ልብ አይነካኝ አልነገርኩም አሁን ሊነግሪህ ነግሪ ነው ተዘጋጅ በናትሽ እረፊ ያልኮ በናቶች ቀን በናትሽ እረፊ ዛሬ ነኝ እንደ ሰባኪ ለናቶች መልክታለኝ በናታችሁ እረፉ እንዴት ነው የምናርፈው በጌታ በጌታ ሃሌሉያ በጌታ ማረፊን የመሰለ ነገር የለም እኛ ፋብሪኬት ያደረግ ነው የሆነ ቴክኒካል ነገር አድርግን በብልጥነት በጉብዝና ያመጣ ነው ልጅ የለም ዳዊት በመዝሙሩ ላይ ግሩምና ድንቆኜ ተፈጥር ያለው አመሰግናለሁ ስራ ድንቅ ነው ነፍሰ እጅግ ታውቃለች ዋው እኔ በስውር በተሰራው ጊዜ አካላቶች በምድርታች በተሰራ ጊዜ አጥንቶቼም በሙሉ ያያንተነ ያልተሰራ አካለን አይኖች ያዩ የተፈጠሩ ቀኖቸው አንድ እንኳን ሳይቀሩ በመጽሐፍ ተጻፉ ሚራክል ነው የልጅ መወለድ ማለት ልጅ መጣ ማለት ተአምር ነው ሳይንቲስቶች በዛ ኤሪያ የሚሰሩ ይሄንን የሚያጠኑ ሰዎች ያልተረዱት እስከ ዛሬም ድረስ ያልተረዱት ነገር ብኖር የልጅ ወደዚህ ዓለም መምጣት የወንድና የሴት ዘር ተገናኝቶ ሰውን በማጸን ውስጥ ፈሳሽ የሆነውን ነገር አጥንታ በጃጅቶ ሰርቶ በሚገርም ተአምር ወደዚህ ምድር ማምጣት የእግዚአብሔር ስራ ነው አሜን ልጆች የእግዚአብሔር ስጦታ ናቸው የምገርማችሁ ነገር ግን ሴንስቲቭ ነገር እንደምናገርም እየገባኝ ነው ይህንን ስጦታ የሆነውን ሰይጪው እግዚአብሔር የሆነውን ሰው የማይሰጠውን ልጅ የምገርማችሁ ነገር እግዚአብሔር ይሰጣል እግዚአብሔር ደግሞ የሚያዘገይባቸው ሰዎች አሉ የእግዚአብሔር ሰዎች ከሆኑ እነዛ ሰዎች አባት ወይ ልጆች የእግዚአብሔር ስጦታ ናቸው ብለህ የለም ወይ ያ ሁሉ ለሁሉ ሰጥተሃል ለምንድን ነው ለእኔ ያልሰጠው እየፈለኩኝ እየጠበኩኝ ለምንድን ነው ሰጪ አይደለም ይህንን መልስ ቶሎ መመለስ አያስፈልግም ለምን ስለማናውቀው ነው አሁን በጣም ደስ የሚለኝ እቺ ራሄል ታሪኳን የምንናገረው ራሄል በጣም ደስ የሚል መጨረሻ ላይ የሆንላትን ታውቃላችሁ ግን በጣም በዚህ ስትራግል ውስጥ የሚያልፉ ፋሚሊዎች አሉ እግዚአብሔር ሆይ ወዴት ነ የት ነ ለምንድነው ነው ማላገኘውን መውለድ ይፈልጋሉ ማሳደግ ያውም ደግሞ የሚገርማችሁ ነገር ያልጠየቁ ሰዎች መንገድ ላይ ድራግ አዲክት የሆኑ ሆምሌስ የሆኑ መጠንቀቅ የማይችሉ ሰዎች በሙሉ በየመንገዱ እየሄዱ ሲወልዱ ጌታ ሆይ እየጸለይ ፊትን እየፈለግን ቤት ሰጠን ደቀ መዝሙር አድርገን በእኛ ውስጥ ያረከውን ነገር በእነሱ ውስጥ አፍስሰን በእግዚአብሔር ፊት በጽድቅና በቅድስና ለማገልገል እንፈልጋለን እና ስጠን የምሉ የእግዚአብሔር ሰዎች ልጆች ሲዘገይባቸው ምንድን ነው የምንለው ለዚህ ነው በጣም መጠንቀቅ ያለብን አብሮ ያገቡ ሰዎች ሌሎቹ ሲወልዱ ሌሎቹ ደግሞ ሲዘገይ ስታዩ ሰጪው እግዚአብሔር ነው እግዚአብሔር ደግሞ ሌላኛ ማናቀው ሐሳብ አለው አሁን ለምሳሌ የሳራን እናውቃለን ሐሳብ ነበረ ወይ አለው በፈለጉ ሰዓት አገኙ አላገኙ በዛ ምክንያት ምን ችግር እንደተፈጠረ ሁላችንም እናውቃለን ዘብጥረት ምራፍ 21 ቁጥር አንድ ላይ እግዚአብሔርም ግን እንደተናገረው ሳራን አሰባት ይላል እግዚአብሔርም ግን እንደተናገራት በዚህ ጊዜ እንደ ቤተ ክርስቲያን ነው አሁን የምመክራችሁ ቾኩለን ብዙ ጊዜ ካፕልስ ልጅ ከሌላቸው ለምን አትወልዱም አንበል እንዲያውም አንደ በታችንን ይዘን መጸለይ እግዚአብሔር ተአምራትን በቤተ ክርስቲያናችን እንዲያደርግ ደግሞም ያደርጋል ጌታ የታመነ ነው ማን ያውቃል ይህንን መልእክት የምናመጣው እግዚአብሔር ተናግሮ ከዛ በኋላ ስለሚያደርግ ነው አረ ክብር ለጌታ ይሁን ጸሎትን ልጆች ያለን ሰዎች ልጆች የምናጫው ሰዎች ልጆች ትምህርት ቤት የምንወስ ሰዎች በልጆች እውነተ በቃ እግዚአብሔር በቃ ያጽናናን ሰዎች ልጆች ላልወለዱት በእውነት ነው የምላችሁ በጣም መጸለይ ያስፈልጋል ምክንያቱም የምንጸልየው ደግሞ እንደው ለስሜታቸው ብቻ አይደለም የእግዚአብሔር ፍጹም ፈቃድ በዛ ካፕል ህይወት ውስጥ እንድፈጸም አረ ክብር ለጌታ ይሁን ለምን እግዚአብሔር እኮ ያስቀመጠው ነገር አለ ሰዓት አለው እግዚአብሔር በኋላ መጣበት እግዚአብሔር ያስቀመጣት የእሱ ታይም አለ እስከዛ ድረስ ጸጋ እንዲያበዛላቸውን ዳያጉሮ መርሙ እንዲበረቱ መናገር ማስፈልግም ዝም ብለን ከጌታ ጋር መነጋገር ያስፈልገናል እግዚአብሔር ይመስገን እና ራሄል ግን ወደ ያይቆብ እና አንድ ነገር ነው የተናገረችው ወይ ልጅ ስጠኝ ካልሆነ የሚገርማችሁ ነገር ስጠኝ ያለችበት ሪዝኑ ለትክክለኛ ነገር ብቻ አይደለም በእህቷ ስለቀናች በሊያ ስለቀናች ወይ ስጠኝ ወይ ደግሞ እኔ ሞታለሁ አለችው ምን አለ ያይቆብ የመለሰላት ነገር አለ ጥሩ ነገር እኔ በእግዚአብሔር ፈንታ ነኝ ወይ ነው ያለው እኔ በእግዚአብሔር ፈ እኔ ወይ ልጅ የሚሰጠው እኔ ነኝ ወይ እኔንም የማደርገው ይሄ ማወቅ ትልቅ ነገር ነው ወግ አሁን እኔ እንደምለው አይደለም እግዚአብሔር በእውነት ሚኒስትር ያርገለውላችንም የሚሰጠው እግዚአብሔር ነው ይሄ እግዚአብሔር ደግሞ ጻድቅ ነው ይሄ እግዚአብሔር ደግሞ ኃይለኛ ነው ይሄ እግዚአብሔር ደግሞ ጥበበኛ ነው እግዚአብሔር የተባረከ ይሁን ስለዚህ የመጀመሪያው ነገር ይሄ ልጅ መውለድ የእግዚአብሔር ተአምር ነው እንበገርማቹ ሀናን ግን ማይጸኗን ዘጋ ይላል ያሐና ሐና የሳሙኤልናት ለተወሰነ ጊዜ አሁንቷ በጣም እያበሳጨቻት በየአመቱ መስዋዕት ለማቅረብ ስትፈልግ ዞር እየተባለች እግዚአብሔር ግን ቀናለሁ እግዚአብሔር የተባረከ ይሁን አንድ ቀን መጣ ታሪክ ተለወጠ ከዳን እስከ በርሳቤ ድረስ የሚፈርድ ከአንድ በቱ የሚወጣው ቃል መሬት ጠበማይል ሳሙኤልን እግዚአብሔር አሳቀፋት ያደርጋል አምላካችን ክብር ለጌታ ይሁን ሁለተኛው ልጅ ለምንጠብቅ ሰዎች ምርጫችን ላይ ጥንቃቄ ማድረግ አለብን ምርጫችን ላይ የራህልን ምርጫ ተመልከቱ ባህርያ እንግዳ ማንወልድ ከሆነ ባህርያ ባላ እነዋለች ድረስባት በነጭን ላይ ትውለድ የእርሷ ልጆች ደግሞ ለእኔ ይሁኑ ይሄ እንግዲህ ብዙ ምርጫ ጠላት የሚሰጠን ምርጫ አለ ጸልየን እግዚአብሔር የሚሰጠን ሬማ ምርጫ ደግሞ ሊኖር ይችላል እግዚአብሔር የተሰወረ ምስጢሩን እግዚአብሔር ይነግረናል ነገር ግን ጠላትም የሚያቀርበው አቅርቦት አለው እንደዚህ ከሆን ለምን እንዲ እንደዚህ ከሆነ አንተ ለምን አታደረግም አለ ስለዚህ ምን ባላ የምትባል የእኔ ሠራተኛ ከእሷ ጋር ለምን አትወልድም በዚህ መንገድ የሚሄዱ ብዙ ሰዎች አሉ ሰሮጌት ነው የሚሉት የወንድ ዘር ወይም ደግሞ የሴት ዘር ይወስዱና ሌላ ሴት ማይፀን ውስጥ ይገባል ያቺ ሴት ትወልዳለች ከተወለደ በኋላ ህፃኑ ለፈለጉት ቤተሰብ ይሰጣል ስለዚህ ሌላ ማይፀን ውስጥ ሆኖ ነው የተወለደው ነገር ግን የሌላ ሰው ነው ፍርድ ቤት ያለው ጣጣ ሊነግራቸው አልችልም ልጅ ካደገ በኋላ አይ ይህ ልጁን እኮ ነ እየተሸከምኩት እዚህ ያህል ሚሊዮን ብር ካልሰጠኝ ወይም ደግሞ እንደውም አንሰጥም የሚል ብዙ ክሶች አሉ በዚህ አቅርቦት ተመልከቱ ባላ ለያዕቆብ ስሰ እሺ ብሎ ተቀበለ አብሮ አተኛ ከዛ በኋላ ደግሞ ጸነሰች ባላም ጸነሰች ወንድ ልጅ ወለደች እግዚአብሔር ፈረደልኝ ተመልከቱ ቃለንም ሰማ ወንድ ልጅ ሰጠኝ ሲሙንም ዳን ብላ ጠራችሁ ይላል አሁንም ድገምና ብርሃተኛ አለችው ዘፍጥረት 37 ላይ ደግሞ ጸነሰች ከኢተ ጋራ ብርቱ ትግል ታግየ አሸንፍ ስሙንም ደግሞ ንፍታለም ብየዋለሁ አለች አሁን ባለፈ ሳምንት እኛ በጣም የምናደና ንቃት ራሄል ተመልከቱ በውስጧ ትግል ነበ ጦርነት ነበ ከኢተ ጋራ ታግየ ይሄን ሁሉ መንገድ ሄዳ ልጅ ስመጣ ከኢተ ጋራ ታግየ አሸንፍ ስለዚህ የልጁ ስም ንፍታለም ይባላለች የራሄል ምርጫ የቤቷን ሰራተኛ ለባሏ መስጠት ነው ይሄ ምርጫ ተመልከቱ የሰይጣንን አቅርቦት ተመልከቱ ሲቸግረን ሁላችንም በዚህ ደረጃ ባይሆንም የተለያየ ውሳኔ እናደርጋለን ወገኖች አንድ ነ የተማርኩትን ትምህርት ስላካፍላችሁ ከባድ ነገር ውስጥ ምንም አትወስኑ ሸለቆ ውስጥ ሆናችሁ ተራራ ላይ እንዲሆናል ብላችሁ አትወስኑ እግዚአብሔር በመንፈሳችሁ ሲያወጣችሁ እግዚአብሔር ስረዳችሁ ደና ቦታ ላይ ሆናችሁ ወስኑ የዛን ጊዜ ሁሉ ነገር አካባቢ ሁሉ ይታየናል ከብሶቷ ተነስታ ወሰነች እንዲህ አይነት ውሳኔ ግን ቤተሰብን ምን ላይ ሊያደርስ እንደሆነ ተመልከቱ በአብርሃምና በሳራ ማዕከል ያለውን ችግር ተመ ለምንድን ነው ከእሷ ጋር ከአጋር ጋር ው የስንት ሺህ ዓመት ጦርነት የመጣው ከአንድ ውሳኔ የተነሳ ነው ብዙም አልቆየ የሳራ ወደ አሁኑ አጋር እንዳረገዘች ባወቂ ሲሆን የመቤቷ እናቀቻ ትላል እኔነ እንጂ አንቺ መቼ ታረግዛለች ምናምን ብላ ከዛ በኋላ ከቤት እንደወጣች እንመለከታለን ብዙ አይነት ምርጫዎች አሉ ሁለት ምርጫዎች ግን አንደኛ አዳፕሽን ለምሳሌ አሁን ኢትዮጵያ ውስጥ እጀ ካየሁት ነገር አንዱ በእውነት ነው የሚላችሁ በጣም እግዚአብሔርን ካመሰገንኩበት ነገር አንዱ ልጆችን አዳብት የማድረግ እውነታ ለውጭ በር የተዘጋ ይመስለኛል እርግጠኛ አይደለውም ግን እሱ ሲቀንስ ሀገር ቤት ያሉ ሰዎች አሁን ብዙ ቤት ልጆችን የሚያሳድጉ ሰዎች አሉ አንድ ኢዮብ የሚባል ልጅ በጣም እሱ ራሱ ኦርፋን ነበረ አሁን ሚኒስትሪ ያለው እዚህ ቸርች መጥቶ የተናገረን ነገር አረሳም ልጅ ከአብራክ ብቻ ሳይሆን ከልብ ይወለዳል አለ እግዚአብሔር ከልብ የሚወለዱትንም ያብዛልን ከአብራክ ብቻ ሳይሆን ከልብ ይወለዳሉ እባካችሁ በዚህ መንገድ ላደፋፍራችኋልን ሌላው ደግሞ ኢንቪትሮ ፈርቲላይዜሽን የሚባል በሜዲካል ወርልድ ሰዎች የምጠቀሙበት እኔ በዚህ ነገር አዋቂ ነኝ እኔ ያልኳችሁን አድርጉ እያልኩም አይደለም ማድረግ ብቻ ሳይሆን ምከሯቸውም እያልኩም አይደለም ግን ይሄ ማለትም ማለት ነው ለምሳሌ ባልና ምስት የባል ዘር የምስት ወይም ደግሞ የምስት ዘር ይወስዱና ጸን ውጪ ሌላ ቦታ ፈርትላይዝ ያደርጋሉ ኤምብሪዮ ወይም ደግሞ ጽንስ መያዝ በሚችልበት ሁኔታ መልሰው እናትየዋ እሁድ ውስጥ ያደርጋሉ በዚህ ልጆችን ወልደው ያሳደጉ ቤተሰቦችም አሉ አሁን ትልቁ ጥያቄ ትልቁ ጥያቄ ይሄ መጽሐፍ ቅዱሳዊ ነው ወይ ለምንል ሰዎች ነውም አይደለምም ለማለት አንድ ነገር ልንገራችሁ በጣም ኮንሲስተንት መሆን ያስፈልገናል እዚ ጋር አንድ ነገር አይሆንም ካልን እዝም ጋር አይሆንም ማለት አለብን እዚ ጋር ይሆናል ያልነው እዚም መሆን አለበት ብዙ ሰዎች እንዲያውም እኔ ሜዲካል ነገር አልፈልግም ህክምና መርፌ ምባል ክኒነ ምባለው ከእግዚአብሔር አይደለም የምሉ ሰዎች አሉ ለሆነ ነገር እንወስዳለን ለሆነ ነገር ደግሞ በፍጹም ከጌታ አይደለም የምንል ሰዎች አለን እንደዛ ካልን እንደዛ ካልን እኔ ብዙ ጊዜ ብያለው ለዛሬም ልድገመው ኢትዮጵያም ስንሄድ እኔ በአውሮፕላን አልሄድም በእግሬ ነው የሚሄደው ማለት መቻል አለባቸው ሁለቱም ሳይንስ ናቸው ይሄኛው የኤሮዳይናሚክ ሳይንስ ነው ይሄኛው ደግሞ ባዮኬሚስቶች የሰሩት መዳነት ነው ይሄን አልቀበልም ካል ይሄንንም መቀበል የለብንም ኮንሲስተንሲ ያስፈልጋል ማለት ነው በሌላ በኩል ደግሞ ይሄ ቀላልም አይደለም አሁን የምነግራችሁ እንደምነግራችሁ ቀላልም አይደለም ኢንሹራንስ የሌለው ነገር ነው ባልና ተነጋግረው ተነጋግሮ የሚያደርጉት ነገር ነው የራሳቸው ዘር ነው እና ህይወቴን ደግሞ ሊያደርግ የምችል የሜዲካል እርዳታ ከተገኘ ይሄ መሆን የለበትም የምንል ከሆነ ከሆነ በሌላ በኩል ደግሞ አንድ ሰው ከታመመ በኋላ እንዳይሞት ስንት ወጪ ነው የምናወጣው በጣም አስቡ የታመሙ ሰዎች ከተወለደ ብቻ ሳይሆን በእኛም ምድሜ ይሁን ይሄ ሰውዬ ባለ ምስተ ወይም ደግሞ ዘመዴ እንዳይሞት የሚደረገው ነገር በሙሉ እናደርጋለን በህክምና ለምን ካላችሁ እንዳይሞት ነው ይህንን ከፈቀድን ቤትም ሸጠን ቢል መክፈል ከፈቀድን እዚ ጋር ደግሞ ህይወት እንዲመጣ እዚጋ ጋር ያለውን የሜዲካል ችግር ሊያቃልል የምችል ነገር ከተገኘ ለምንድን ነው የምንቃወሙ ትክክለኛ ምርጫ አለ ትክክለኛ አይደለም ምርጫ አለ የራሄል ምርጫ ትክክል አይደለም ራሄል መረጠችው ነገር ከባላው ጋር መጣላት ነው አታመጣም ልጅ አታመጣም እየወደዳት ይሄ ታሪክ አይደል ህልቃናም እንደዚሁ አድርጓል ለእኔ ከአስር ልጆች አልበልጥልሽም ወይ እባክሽን የነ ፍቅር ይግባሽ ለሃና ብሏታል ያይቆብ በጣም ይወዳታል ማድረግ የማይችለው ግልጅ ልጅ መስጠት የእግዚአብሔር ነው አሜን ልጅ መስጠት እግዚአብሔር ነው ሶስተኛ እና የመጨረሻው የመጀመሪያ ያልኳችሁ ልጅ እግዚአብሔር ተአምር ነው ያልኩት ሁለተኛ ልጅ ካለለን በጣም ምርጫችን ላይ ጥንቃቄ ማድረግ አለብን ልጅ ስለሌለ ብቻ ይሄም ወሰናለብን ካልን ያውሳነ ነገ ብንጸጸት ኤሳው ንሳለ መግባት እንኳን ፈልጎ አላገኘም እንደምለው እንዳይሆንብን በጣም ከርፉል መሆን ያስፈልገናል ሶስተኛው የመጨረሻው ግን እግዚአብሔርንና የሱን ጊዜ ለመጠበቅ መወሰን አለብን ክብር ለጌታ ይሁን እስቲ አንድ ላይ አሜን በሉ ባለፈ ሳምንት ሊያ እንደተጠላች ባየ ጊዜ እግዚአብሔር ግን እግዚአብሔር ግን የምል ቃል አንብበን ነበረ ዛሬ ደግሞ ቁጥር 22 እስከ 24 ላንብብ እግዚአብሔር ራሄልን አሰበ ይላል ስጮክ በሉና እግዚአብሔር ያስባል በሉ ይሄ እኮ ጸሎት ነው እግዚአብሔር ያስባል እግዚአብሔር ያስባል ነገ እጃችንን ባፋችን ላይ ያስጭነናል እግዚአብሔር ሃሌሉያ እግዚአብሔር ራይልን አሰበ እግዚአብሔር ተለመናት ማይፀኗን ከፈተላት ይላል እግዚአብሔር የተባረከ ይሁን ከመጀመሪያው እግዚአብሔር አልነበረም ወይ ነበረ አላማ አለው እኔም አላቀው አላማ አለው እኔ የምናገረው ስለ አሁን ስለ ዛሬ ነው እግዚአብሔር የሚያስብ ወደው ስለ ትውልድ ነው እግዚአብሔር ጊዜ አለው በጊዜው ከፍ የሚያደርግ አምላክ ነው በጊዜው የሚመጣ አምላክ ነው እግዚአብሔር ራይሊን አሰበይ እግዚአብሔር የተባረከ ይሁን እግዚአብሔር ይመስገን እንደ በቀ የድሮ መጽሐፍ ቅዱስ ብቻ አይደለም ይህ ቃል በእውነት በእኛ ውስጥ ስራ እየሰራ ያለ ቃል ነው ወንድማችን ዶክተር አብታሙና ይታችን ሄለን ምስክር ናቸው በፊታችን እዚሁ ቁጭ አሉ ለ አራት አመት ልጅ አልነበራቸው ከፈጸምኳቸው ትዳሮች መካከል አንዱ የነሱ ነው ግን ስንጸል ስጸልዩ አብሯቸው ያሉ ሰዎች ደግሞ እግዚአብሔርን ፊት ሲፈልጉ የተወለደችው ልጅ ስም ካላወቃችሁ ዛሬ እነግራቸዋለሁ ጸሎት ታአምር ሀብታም ክብር ለጌታ ይሁን እስቲ ለእግዚአብሔር ክብርን እናምጣ እግዚአብሔር የተባረከ ይሁን እንዲህ አይነት ተስትሞኒ የሚመጣው ዝም ብሎ አይደለም እንዲህ አይነት ምስክርነት የሚመጣው በሆነ ነገር ውስጥ እናልፍ ከእግዚአብሔር ጋር ተነጋግረን እግዚአብሔር ወይ ከሰጠኸኝ መልሸ ለአንተ ነው የሚሰጠው ወደ ማለት ስንመጣ በጸሎት የሚለውም ደግሞ ስም አብሮ ይመጣል ክብር ለጌታ በጸሎት ተአምር ክብር ለጌታ ይሁን ሃሌሉያ በጸሎት ተአምር ምገርማችሁ ነገር በመጽሐፍ ቅዱሳችን መጀመሪያ በልጅ የተቸገረች ናት እግዚአብሔር ማይጸኗን ከፈተ በራሱ ሰዓት ቀንደ ከፍ ከፍ አለ አፈም በጠላቶች ላይ ተከፈተ ለእግዚአብሔር ዘምራለሁ ያለችው ከምን የተነሳ እንደሆነ እናውቃለን ሌላው ሳራ የሳራ ነገር እግዚአብሔር በእውነት ነው የምላችሁ በጣም የሚገርም ነገር ነው የተናገራል ለ ለእግዚአብሔር የምሳ ነው ምን አለ በእውኑ ለእግዚአብሔር የምሳ ነው ምን አለ እስቲ ፋምሊዎቻችንን የምንወድ ሰዎች ልጆች አሁን ያሉ ሰዎች በጣም የምናስብላቸው ሰዎች በዚህ ቃል ላይ ቆመን የእግዚአብሔርን ስም እንጥራ የምርኮ አመት ነው እግዚአብሔር ተናግሯል ይህንን አሰምርበታለሁ አውጃለሁ እግዚአብሔር ያስደንቀናል ክብር ለጌታ ይሆን አሜን ሳራ ለምን ሳቀች በሆኑ ለእግዚአብሔር የምሳን ነገር አለ ለሌላው የሚሰጥን አይደለው ሰአቱ ስደርሰመጣን አይደለው ታውቃላችሁ የእግዚአብሔር ጊዜ ሲሆን ግን ሰጣችኋለሁ ብቻ ሳይሆን የዛሬ ዓመት በዚህ ጊዜ እነዛ ሶስት ሰዎች መጡና አላራዘሙም ቀጠረውን አላራዘሙም እስከ ዛሬ በተስፋ ነበር የምትኖረው የዛሬ ዓመት በዚህ ጊዜ ግን ምስት ሶራ ትጸንሳለች የዛሬ ዓመት አለች ለምን ሳቀች የማይሆን ስለመሰላት ነው እግዚአብሔር ትልቅ አምላክ ነው አረ እግዚአብሔር ትልቅ አምላክ ነው እግዚአብሔር የተባረከ ይሁን ቅዱሳን አንድ ነገር ልንገራችሁ እኛ ብዙ ጊዜ የአብርሃም የይስቅ አይቆብ አምላክ አይደለም የምንለው ልክ ነው አምላካችን የአብርሃም የይስቅ አይቆብ አምላክ ነው እግዚአብሔር አምላካችን ደግሞ የሳራ የርብቃና የራሄል የማምላክ ነው እስቲ እንቁም በግሮቻችን